ሰላም ክቡራን ቻናሌ ታዳሚዎች፣ ዛሬ ያው በሁለተኛ ቪዲዮ ተገናኝተናል። ባለፈው ለማየት እንደሞከር ነው በባለፈው ቲቶሪያላችን ላይ የኤክሴልን እንዴት እንከፍታለን ወይ ሀው ቱ ኦፕን አን ኤክሴል የሚለውን አይተናል። ከዛ ውጭም ደግሞ ኢንተርፌሶቹን እንዴት እናያለን፣ ኢንተርፌሶቹ ምን ምን ይይዛሉ፣ ሪበን ምንድን ናቸው፣ ኮማንድ ኮንትሮል ምንድን ናቸው፣ ኪክ አክሰስ ቱል ባር ምንድን ናቸው የሚለውን ብዙ ነገሮች ለማየት ሞክረናል። ባለፈው ሚስ ያደረጋችሁ ካላችሁ ወደ ኋላ ተመልሳችሁ ቪዲዮ አንደኛውን ቪዲዮ ማየት ትችላላችሁ። እንግዲህ ዛሬ የምንቀጥለው ከ2.12 ላይ ነው የምንቀጥለው ማለት ነው። ይህ ምንድን ነው? ከወርክ ቡክ ዊንዶውስ ጋር ነው። እንዴ ኢን ኤክሴል ዌን ዩ ኦፕን አፕ ኒው ወርክ ቡክስ ኢት ናው ኮንቴን ኦንሊ ዋን ወርክ ሺት ዴር ካን ቢ ማክሲመም ኦፍ ሮ እንደ ኮለማን ኢን አን ኤክሴል ወርክሺት። ይሄ ምንድነው? አንድ ኤክሴልን በምንከፍትበት ሰዓት ላይ ማክሲመም ሮ የሚባለው ይሄ ነው። ማክሲመም ሮ የምንለው እንግዲህ ይሄኛው ነው። እንደዚህ ማየት እንችላለን፣ ወደ ጎን አድርገን ማየት እንችላለን። እዚህ ጋር መታችሁ ኤክሴላችሁን ከከፈታችሁ በኋላ ማክሲመም ሮ እና ማክሲመም ኮለመን ጋር መድረስ ትችላላችሁ ማለት ነው። ማክሲመም ኮሎመን ጋር መድረስ ትችላላችሁ። ያ ወደዚህ ወደ ታች እንደዚህ በምንሄድበት ሰዓት ላይ ማክሲመም ኦር ዘ ማክሲመም ስንደርስ ማክሲመም ላይ ስንደርስ የምናገኘው ፔጅ ነው ማለት ነው። እንግዲህ ወደ ጎን ይሄ ማክሲመም ኮሎመን እና ማክሲመም ሮ አሉት ማለት ነው። ይሄ ማክሲመም ሮዋችን ላይ ሲሆን ይሄ ማክሲመም ኮለመን ላይ ነው ማለት ነው። እንዴ ይሄ ነው አንድ ኤክሴል እነዚህን መስራት ይችላል። እነዚህ እንያዘው ማለት ነው። ይሄ 1000 1 ሚሊዮን 576000 ማለት ነው። 448576 እንደዛ ነው የያዘው ማለት ነው። ስለዚህ ይሄን ሁሉ ይዟል ማለት ነው። 1,048,576 ነው ያዘው። ያኛው እንደዛ ኮሎመኖችና ሮዎችን ይዟል ማለት ነው። ስለዚህ ኤክሴል ፋይላችን ወርክ ቡክ ይባላል ማለት ነው። ይሄ የምናየው ፋይል ይሄ ቡክ ዋን እዚህ ጋር እንደምትመለከቱት ወርክ ቡክ ነው የሚባለው። ኦኬ ወርክ ቡክ ነው፣ ለዛ ነው ቡክ ዋን ምናምን ብለን ልንጠራው የምንችለው ማለት ነው። ወርክ ቡክ ይባላል። አንዱ ኤክሴል ፋይል ወይ ኤክሴል ፋይላችን ወርክ ቡክ ይባላል። እንግዲህ እያንዳንዱ የያዙት ስፕሪት ሺቶች ኦልሶ አንዳንዴ ስፕሪት ሺት ይባላል። ባይዘ ይሄኛው ወርክ ቡክ ወይ ደግሞ ይሄ ፋይል ስፕሪት ሺት ይባላል። እኔ ስፕሪት ሺት ወይ ደግሞ ወርክ ቡክ ብላችሁ ኢንተርቼንጅብሊ መጠቀም ትችላላችሁ ማለት ነው። እንግዲህ ኤክሴልን በምንከፍት ሰዓት አንድ ወርክ ሺት ይኖረዋል። እሱም ሺት ዋን ይባላል። ይሄ ምንድን ነው? እዚህ ጋር እንደምትመለከቱት ይሄንን ኤክሴል በከፈትኩ ሰዓት ባይ ዲፎልት የሚኖረው ወርክ ሺት ይሄ ነው ማለት ነው። ይሄ ሺት ምን ይባላል? እዚህ ጋር እንደምታዩት ኔምድ ሺት ዋን። ኦኬ ይሄኛው ሺት ዋን ነው የሚባለው። አንድ ሺት ነው የሚኖረው። ያ ሺት ምን ይባላል? ሺት ዋን ብለን ነው የምንጠራው ማለት ነው። ወይ ደግሞ ሺት ዋን ይባላል ማለት ነው። ስለዚህ ግሪድ ኮለመን እንደለው ማለት ራኒንግ ሌተር ራኒንግ አክሮስ ዘ ቶፕ ኦፍ ዘ ወርክሺት ኤንድ ሮ አር ዲዛይንድ ባይ ነምበርስ። ይሄኛውም ያው ትክክል ነው። እዚህ ጋር እንደምታዩት ነው። ወደ ታች የምናየው በቁጥር ነው እንትን የሚደረገው ማለት ነው። ወደ ጎን የምናየው ደግሞ በአልፋቤት ወይ ደግሞ በፊደል ነው የተሰየመው ማለት ነው። ስለዚህ በቁጥርና በፊደል ተሰይመው ነው እንትን የምንለው። ግሪድ መስመሮች ነው ያሉት ማለት ነው። መስመሮቹን ይሄ ይመስላል ማለት ነው። እንግዲህ ይህንን ቲዮሪ ፓርት ነው በደንብ እንትን ማድረግ እንችላላችሁ ማለት ነው። እንግዲህ ዋነኛው ምንድን ነው? ቱ ሪኔም ወርክሺት፣ ወርክሺታችንን እንዴት ስሙን መቀየር እንችላለን? ኦኬ ወርክሺታችንን ስሙን ለመቀየር ምን እናደርጋለን? ይሄ ያው ይሄኛው ኖርማሊ ስለ ብዙ ዝም ብሎ ዲቴል ሊያወራ ይችላል ማለት ነው። ከዚህ ጋር እንጀምራለን። ሪኔም ለማድረግ ካይት ክሊክ ኦን ዘ ወርክሺት ዩ ዊሽ ቱ ሪኔም። በመቀድሚያ ምን እናደርጋለን? እኛ ሪኔም ከፈለግን ማለት ነው እዚህ ጋር እንደምታዩት ራይት ክሊክ አድርገን
ሪኔም ማለት እንችላለን ማለት ነው። ይሄ ወርክሺታችንን መክፈት አለብን። ከከፈትን በኋላ ይሄን ስል ለምሳሌ ይሄ ወርክሺት ራይት ክሊክ እናደርጋለን። እዚህ ጋር መተን ራይት ክሊክ እናደርጋለን። ከዛ በኋላ ምን የሚል ይመጣልና ሪኔም የሚለው እናደርጋለን። ሪኔም ካደረግን በኋላ ልንለው የፈለግነው ወይ ደግሞ ልንሰጠው የፈለግነው ስም ልንሰጠው እንችላለን። ለምሳሌ ቫንዚኒ ሶሪ ራይት ክሊክ ይቅርታ ራይት ክሊክ ብለን ሪኔም እንለው መንዝሊ ኢንካም ሪፖርት መንዝ ጃንዋሪ ብንለው ለምሳሌ መንዝ ጃንዋሪ ብንለው ኦልሬዲ ምን ሆነ ማለት ነው? ሪኔምድ ሆኗል ማለት ነው። ታይፕ ዘ ኔም ኦፍ ወርክሺት ጃንዋሪ ብንለው ለምሳሌ እኛን ጃንዋሪ ነን። ኦኬ መንዝ ጃንዋሪ መንዝን እናጥፋና ጃንዋሪ እንበለው፣ ችግር የለውም። በጃንዋሪ ብንለው ሺታችን ኦልሬዲ ወደ ምን ይቀየራል ማለት ነው? ጃንዋሪ ተቀይሯል ማለት ነው። ከዛ ከሱ ውጪ ነው አውትሳይድ ኤኒዌር አውትሳይድ ኤኒዌር አውትሳይድ ማለት ምንድነው? እዚህ ውስጥ ነው አይደል እንትን ያልኩት ጃንዋሪ ካልኩ በኋላ እዚህ ጋር ነው የሆነ ቦታ ደስ ያላችሁ ቦታ ላይ ክሊክ በምታደርጉበት ሰዓት ይሄኛው እንትናችሁ ይሰራል ማለት ነው፣ ወይ ደግሞ እንትን ይላል ማለት ነው። ስለዚህ በዚህ መንገድ ሪኔም ወይ ደግሞ ስሙ መቀየር እንችላለን ማለት ነው። ሪኔም ማድረግ እንችላለን ማለት ነው። አይ ቲንክ እንደማያቅታችሁ ተስፋ አደርጋለሁ። ቱ ኢንሰርት ኒው ወርክ ቡክ አዲስ ወርክ ቡክ ለመፍጠር ወይ ደግሞ አዲስ ወርክ ቡክን ለመጨመር ምን ማድረግ አለብን? ከዚህ ጋር ካያችሁ እቺ ነው የምንጫነው ማለት ነው። ኦኬ እቺ ቲፕ ነው ቲፑዋ ተቀባችሁ ኢንሰርት እዚች ጋር ብቻ መተን ክሊክ ማድረግ ነው። ከዛ በኋላ እንትን እንላለን ማለት ነው። እስቲ ፕራክቲካሊ ደግሞ ላሳያችሁ። ኢንሰርቲንግ ማለት ምንድን ነው? አዲስ ለማስገባት ስንፈልግ አሁን ጃንዋሪ አለኝ ለምሳሌ ለፌብሩዋሪ አንድ ሌላ ወርክሺት ቢያስፈልገኝ ፌብራሪ የሚለው ወርክሺት ማስገባት መቻል አለብኝ ማለት ነው። ፌብራሪ ወርክሺትን ሳስገባ እንዴት ነው ፌብራሪ ወርክሺት ማስገባት የሚችለው የሚለውን ነገር እናያለን። ቀጥታችኛ መታይን እዚህ ላይ ነው ክሊክ የምናደርገው ማለት ነው። ኦኬ ክሊክ ስናደርግ ምን አድርገናል ማለት ነው? አዲስ ሺት ኢንሰርት ማድረግ ችለናል ወይም መጨመር ችለናል ማለት ነው። ይሄን የጨመርነውንም ደግሞ ሪኔም ለማድረግ ስንፈልግ ቅድም በሰለጠን ባነገርኳችሁ መንገድ እዚህ ላይ ትመጡና ሌላ ደግሞ አዲስ መንገድ አለ። ራይት ክሊክ ምናምን ከማድረጋችሁ በፊት ደብል ክሊክ የምታደርጉበት እንትን አለ። ደብል ክሊክ በምታደርጉበት ሰዓት ራሱ ላይ ሴሌክት ታደርጋላችሁ። ሪኔም ማድረግ ይቻላል እንደዛ። ካልሆነ ግን ፕሮሲጀሩን ጠብቃችሁ ሪኔም ስትሉት ፌብሩዋሪ ኦልሬዲ ጃንዋሪ ፔጃችን እንዲደበቅብን እንደዚህ ነው። አንዳንድ ጊዜ ሺቶች በጣም በበዙ ቁጥር እና ኮንዴንስድ በሆነ ኮላፕስ በሆነ ቁጥር አሁን ለምሳሌ እንደዚህ ሳረገው የሚደበቅ ነገር አይኖርም። ኦኬ እንደዚህ ሊደብቅብን ይችላል። ኦኬ ያ ነገሮች እንዳያጋጥሙን ኤክሴላችን ላይ የምናደርገው ምንድን ነው? ኦኬ ሶሪ ያ ነገሮች እንዳያጋጥሙ የምናደርገው እችኛ ሳይኖችን ማየት አለባቸው። ቺን በምታደርጉበት ሰዓት ወደዚህ የተደበቁ ፋይሎች ይመጡልናል ማለት ነው። ወደፊት ይመጡልናል፣ ወደኋላም እንደዛ ሊደብቅባቸው ይችላል። እነዚህን ቀስቶች ሁለቱን መጠቀም እንዳትረሱ ማለት ነው። ስለዚህ አዲስ ኢንሰርት ማድረግ ትችላላችሁ ማለት ነው። በዚህ መንገድ አሁን እኛ ሺት ፎር እንደዚህ መፍጠር ይችላል። ሺት ፎር መጥቷል። ለምን ሺት ፎር ሺት ስሪ ደግሞ ከሺት ፎር ስለማይቀድም እችኛ ለጫን ብለን ወደዚህ ማሳለፍ ወይ ደግሞ እችኛ ለጫን ብለን ወደዚህ ማሳለፍ እንችላለን ማለት ነው። ይሄ ምንድነው ቦታቸው ቦታቸው እንዲቀመጡ ከአንዱ ቦታ ወደ ቦታ ማዘዋወር እንችላለን ማለት ነው። አሁን እንዴ ሪኔም እንዴት እንደምናደርግ አይተናል። ሌላ ደግሞ ምንድነው እንዴት ደግሞ አዲስ ኢንሰርት ማድረግ እንደምንችል አይተናል። ከዛ ቀጥሎ ደግሞ ወርክሺት ቡክን እንዴት ዲሊት ማድረግ እንችላለን እሱን ደግሞ እናያለን። ሀው ቱ ዲሊት ወርክ ቡክ ወርክ ቡክን እንዴት ዲሊት ማድረግ እንደምንችል አብረን እናያለን ማለት ነው። ዲሊት ለማድረግ ቀጥታ ምን እናደርጋለን? መጀመሪያ ፋይላችን ኦልሬዲ ተከፍቷል፣ ፎራችን አለች ለምሳሌ ፎርም ዲሌት ማድረግ ብፈልግ እዚህ ላይ መጥቼ ራይት ክሊክ አደርጋለሁ። ራይት ክሊክ ካደረግኩ በኋላ እዚህ ጋር
ዲሌት ጠፍታለች ኦልሬዲ። ለምሳሌ ይሄንንም የፈጠርኩትን ስሪንም ዲሌት አደርገዋለሁ። ኦኬ እዚህ ጋር አሁንም ፌብሩዋሪንም ዲሊት አደርጋለሁ። ስለዚህ ጃንዋሪ ብቻ አስቀርቻለሁ። ዲሊት ማድረግ ይችላል ማለት ነው። ኦኬ ዲሊት ማድረግ ይችላል። የሰራነው ወርክቡክ የሰራነው ወርክ እንትን ዲሊት አድርገን ማጥፋት እንችላለን ማለት ነው። ማንጠቀበቅ ሆነ ሌላ ደግሞ ወርክቡክ ወይ ደግሞ ወርክሺታችንን እንዴት ኮፒ ማድረግ እንችላለን ነው። ኮፒ ማድረግ ስቴፖች አሉት። እዚህ ጋር እንደምታዩት በቅድሚያ ምንድነው ምንለው ራይት ክሊክ አድርገን ሙቭ ኦር ኮፒ ይመጣልናል ማለት ነው። ሙቭ ኦር ኮፒ ቦክሱ ይሄኛው ቦክስ ከመጣልን በኋላ የት እንደምንወስደው ክሊክሊ ቦታውን መንገር አለብን። እዛ ስቴፑ ቀጣይ ስቴፕ አለ፣ ይሄኛው ይመጣልናል ማለት ነው። ኦኬ ይሄኛው ይመጣልናል። ከዛ በኋላ ፎርዝ ላይ ያው ቦታ ሰጥተናል ማለት ነው። እስቲ አሁን በደንብ አብረን እንየው ማለት ኒጋ ሆነን አብረን እንየው። ለምሳሌ ጃንዋሪ የምትለው አለን። እቺኛው ፋይሌ ቡክ ዋን ነው የምትባለው። ኦኬ ቡክ ዋን አንድ ሺት አለን። ስለዚህ እዚህ ላይ ራይት ክሊክ አድርገን ኮፒን ለማድረግ ፈልገን ነው እንደዚህ ስንለው እዚህ ጋር ኦፕሽኖች ይመጡልኛል። ኒው ወርክ ቡክ ካለኝ አዲስ ሌላ ፋይል በወርክ ቡክ ማለት ነግሬያቸዋለሁ። እንደ ወርክ ቡክ ማለት ላይክ ሌላ ፋይል፣ ቡክ ማለት ምንድን ነው የፋይሉ ስም ነው አይደለም ታዲያ። ስለዚህ ሌላ ፋይል ላይ ይሄንን ፋይል ይሄን ወርክ ሶሪ ይቅርታ ይሄን ወርክ ሺት ኮፒ ላድርግላችሁ እያለኝ ነው ማለት ነው። ኦኬ ስለዚህ ይሄንን ፋይል ሌላ ወርክ ቡክ ላይ ኮፒ ማድረግ ከፈለጋችሁ ኒው ወርክ ቡክ የሚለውን ትነግራላችሁ። እዚሁ ላይ ግን እንዲፈጥርልኝ ከፈለግኩ ለምሳሌ እዚሁ ላይ ከፈለግ እንደዚህ ማለት እንችላለን። ጃንዋሪ ሙቭ ቱ ኢንድ ማለት መጨረሻ ላይ እዚህ ጋር አካባቢ ያመጣልኛል ማለት ነው። እንደዛ ከፈለግ ከዛ ቺኛዋን ቲክ እናደርጋለን። ቺን ቲክ ማድረግ አትርሱ። ከዛ ኦኬ እንለዋል። ምን ፈጥረናል ማለት ነው? ጃንዋሪን የመጨረሻ ሺት ላይ ፈጥረናል ማለት ነው። በተለይ ብዙ ጊዜ የምንጠቀማቸው እንትኖች ከሆኑ እዚህ ላይ ፈጥረን እንትን ማለት እንችላለን። ሌላ ደግሞ ወደ ሌላ አዲስ ፋይል ላይ መውሰድ ከፈለግ ምንድን ነው የምንለው? አሁንም ሙቭ ነው የምትሉት። ለምሳሌ ቱ ኒው ወርክ ቡክ ብለው አዲስ ኤክሴል ይከፍትልኛል። እዛ ክሬት ኮፒ ይለዋለሁ። አዲስ ያው አያችሁት፣ ቡክቱ ነው ይሄ። ኦኬ ቡክቱ ነው። ለምን አዲስ ላይ ነው አላልኳችሁም? ታዲያ ቡክ ዋንን ቀጥሎ ያለው እንትን ባይ ዲፎልት ቡክቶ ስለሆነ ቡክቶ ነው እንትን ያለልኝ ማለት ነው። ይሄን እዘጋዋለሁ፣ ዱ ኖት ሴቭ ለዋለሁ እና ከዚህ እዚህ ላይ ኮፒ ማድረግ ትችላላችሁ። ሌላ ሙቭ ማድረግ ትችላላችሁ፣ ሙቭ ማድረግ ትችላላችሁ ማለት ነው። ክሬት ኮፒ እና ሙቭ ይለያያል ማለት ነው። ለምሳሌ ይሄንን ሙቭ ብለው ዴስቲኔሽን ሰጣችሁት ሙቭ ማድረግ ትችላላችሁ ማለት ነው። ያው ይሄኛው ላይ እንደምናየው ማለት ነው ሙቭ ማድረግ እንችላለን። ያው እዚህ ላይ እንደምታዩት ከአንዱ ወደ እንትን ማድረግ እንችላለን ማለት ነው። ቱ ቼንጅ። ሌላኛው ደግሞ ምንድን ነው? ቱ ቼንጅ ዘ ወርክ ሺት ከለር። የወርክ ሺታችን ከለሮቻቸውን መቀያየር ብንፈልግ እንዴት ነው መቀያየር የምንችለው? ወርክ ሺታችን ጃንዋሪ አለ። ለምሳሌ ይሄንን ሪኔም ለማድረግ ምን ብያቸዋለሁ? ኔምን ብለው ሶሪ ሙቭ ነው ያደረኩት። ፌብሩዋሪ አለ ማለት ነው። ስለዚህ ጃንዋሪን ጥቁር ባረግ ብፈልግ ከለሮቻቸውን ወይ ደግሞ ከለራቸውን መቀያየር ብንፈልግ ራይት ክሊክ አድርገን ራይት ክሊክ በምናደርግበት ሰዓት ላይ ይመጡልናል ኦፕሽኖቹ። ከለር ታፕ ከለር የሚባል አሉ እዚህ ጋር ለምሳሌ እዚህ ጋር እኔ ይሄኛው ላይ ቀይ ማድረግ ብፈልግ ኦልሬዲ ቀይ ሆኖልኛል ማለት ነው። ይሄኛው ላይ ደግሞ ሰማያዊ ወይ የሆነ ከለር አሳይ ማድረግ ብፈልግ እንትን ብሎልኛል ማለት ነው። ስለዚህ በዚህ መንገድ ምን ማድረግ እንችላለን? የወርክሺታችንን ከለሮችን መቀያየር እንችላለን ማለት ነው። ስለዚህ የወርክሺታችንን ከለሮች ቱ ቼንጅ ዘ ወርክሺት ከለር አሁንም እንደነገርኳችሁ ነው። ራይት ክሊክ ነው የምታደርጉት፣ ታብ የሚለው ይመጣላችኋል። ታብ ካላችሁ በኋላ ክሊክ ማድረግ መርጣችሁት ማለት ነው። ከዛ በኋላ እዚህ ላይ የተቀየረ ከለር ታገኛላችሁ ማለት ነው። ይኸው እኔም አክቹዋሊ ቀይ ነው ያደረግኩት። ቀይና የሆነ ሌላ አይነት ከለር እንትን ማለት ትችላላችሁ ማለት ነው። ስለዚህ ይሄኛው ፓርት ዛሬ
ዛሬ ያው ለዚህ ሴክሽን ያዘጋጀው ቲዩቶሪያል ይሄን ይመስላል። እንግዲህ እቺን ቻሌንጅ ሞክሩ። እቺን ቻሌንጅ ማለት ደግሞ እንደ ጥያቄ አይነት ያሉትን እቺን ሞክሩ። ከዛ በኋላ የሚቀጥለው ፓርቶች ይኖራሉ። እስቲ እቺኛዋን ጥያቄ እያያችሁ ብትሰሩ ደስ ይለኛል። እኔም እስከዛ አንድ ነገር ዳይት አዲሱን ልክፈትላችሁና እንደማይደብራችሁ እርግጠኛ ነኝ። ከኋላ በቃና ያው እስካሁን ያሉትን እነዚህን ቻሌንጅ ጥያቄዎች እንደሰራችሁ ተስፋ አድርጋለሁ። ያው እንደምትሞክሩ ነው እንትን ያልኩኝ። ቀጣይ እንግዲህ ወደ ሌላ ፖርሽን እንገባ ነው ማለት ነው። ሌላ ፖርሽን ላይ ምንድነው ስክሮሊንግ በተን የሚባሉ ምን ምን ናቸው? ስክሮሊንግ በተን ባለፈው ኢንተርፌስ ላይ አይተናል ኦልሬዲ። ስክሮሊንግ በተን የሚባሉት እነዚህ ናቸው ማለት ነው። ወርክሺታችን ቢበዛ እነዛ መሀል አንዳንዴ ስክሮል ወርክሺት የሚባሉ አሉ ማለት ነው። ስክሮል ወርክሺት ማለት ምንድን ነው? ለምሳሌ እነዚህ ብዙ አይነት ወርክሺቶች ቢኖሩ እጅግ በጣም ብዙ ወርክሺቶች ቢኖሩ እንደዚህ ማየት ትችላላችሁ። አያችሁት? ሁሉም አያሳይም። እዚህ ጋር ዶት ዶት ያደረገው ምንድን ነው? የተደበቁ እንትኖች አሉ። ስለዚህ እነዚህ ስክሮሊንግ ወርክሺት ይባላሉ። ክሊክ እነዚህ በማድረግ ያሉት ወርክሺቶቻችንን ወደዚህና ወደዛ ማሳለፍ እንችላለን ማለት ነው። እነዚህ ምንድን ነው? ስክሮሊንግ ወርክሺት ይባላሉ ማለት ነው። ስክሮሊንግ ወርክሺት ይባላሉ። ስክሮሊንግ ባር ያው ኦልሬዲ አይተናል ባለፈው ሚኑ ላይ ምን እንደሆነ አይተናል። ቨርቲካል ና ሆሪዞንታል አሉ ማለት ነው። ስለዚህ ስክሮሊንግ ባር የምንለው ያው ኦልሬዲ ቨርቲካል ስክሮሊንግ ና እነዚህ ናቸው። ሆሪዞንታል ስክሮሊንግ የሚባሉ እነዚህ ሆሪዞንታል ስክሮሊንግ እነዚህ ሮዎችን ወደ ታች ለማሳለፍ ና ለማየት የሚረዳን ሲሆን፣ ቨርቲካል ስክሮሊንግ ደግሞ እነዚህ ነው ኮለመኖችን ወደ ታች ወደ ጎንና ወደ ዛ ሌፍት ቱ ራይት ለማድረግ የሚያደርገ ሲሆን፣ ይሄ ደግሞ ቦቶም አፕ ለመስራት የሚያገለግለን ነው ማለት ነው። ስለዚህ ይሄኛው ምን እንደሆነ አይተናል ማለት ነው። እሺ አሁን ወደ ቤዚክ የሆኑ በጣም ወደ ኮንሴፕት የሆኑ ልንገባ ነው ማለት ነው። እንግዲህ ከዚህ በኋላ ክሬቲንግ ኔትወርክ ከዚህ በኋላ ቤዚክ የሆነው በጣም ፈንዳሜንታል የሆነውን አይታችኋል። ከዚህ በኋላ 2.2 በኋላ ያለው ቤዚክ የሆነው እና ሁሉ የምትሰሩበትን ነገር ነው የማሳያችሁ ማለት ነው። ስለዚህ ኤክሴሌን ኦልሬዲ ዘጋዋለሁ ምንም እንትን ስለማያስፈልገኝ ማለት ነው። ክሪኤቲንግ እንደ ኦፕኒንግ ወርክ ቡክ ይሄ ምንድን ነው? እንዴት ክሪኤቲንግ ስንል አዲስ ወርክ ቡክ እንዴት እንፈጥራለን ወይ አዲስ የኤክሴል ፋይል እንዴት እንፈጥራለን፣ ኦፕኒንግ ወርክ ቡክ ስንል ደግሞ የሆነ ቦታ ካስቀመጥ ነው በኋላ እንዴት አውጥተን መጠቀም እንችላለን የሚለውን አብረን እናያለን ማለት ነው። ስለዚህ ፋይል ስል በምንገባበት ሰዓት ክሬት ኒው ወርክ ቡክ ብላንክ ወርክ ቡክ አሁን አዲስ ለመፍጠር ነው የምናወራው ማለት ነው። ስለዚህ እዚህ ጋር መጣችሁ ምን እንላለን? ኤክሴል ነው እንዳትረሱ፣ የመጀመሪያውን ፖርሽን ኤክሴል በምትሉበት ሰዓት ምን ይልመጣላችኋል? ይሄ ኦኬ። እኔ 2019 ነው የምጠቀመው፣ እናንተ በየራሳችሁ ኮንቴክስት የምትጠቀሙትን እናንተ ነው የምታውቁት። እንደዚህ በምንልበት ሰዓት ባይ ዲፎልት አንድ ወርክ ቡክ ይፈጥርልኛል። ከዛ በኋላ ምንድነው አዲስ ነው የምንፈጥረው? ፋይል ስል እንገባለን። ፋይል ስል ከገባን በኋላ ፋይል ስል ትገባላችሁ። ከገባችሁ በኋላ ኒው የሚለውን ትነካላችሁ ማለት ነው። ወዴት መልሰውናል? ወደ ቅድሙ ነው የመለሰን፣ ኒው ወርክ ቡክ ነው። ዘን ይሄን አልኩኝ አዲስ ሁለቴን የፈጠርኩት ባይዘ መጀመሪያ ወርክ ዋን ፈጥረን ችለናል። ስለዚህ በዚህ መንገድ ምንድን ነው አዲስ ወርክ ቡክ መፍጠር ትችላላችሁ ማለት ነው። ላክ እዚህ ላይ እንደምታዩት ማለት ነው ብላንክ ወርክ ቡክ ይመጣልናል ማለት ነው። ብላንክ ወርክ ቡክ ከመጣልን በኋላ እንትን ማለት እንችላለን፣ ኦፕን አን ኤግዚስቲንግ ወርክ ቡክ ኢን አዲሽን ቱ ኒው ወርክ ቡክ ይብልናል። ኦፕን እንግዲህ ምንድን ነው ከአዲስ ከመፍጠር በስተጀርባ ደግሞ በሌላ ደግሞ መክፈት እንችላለን ማለት ነው። ለምሳሌ ላሳያችሁ፣ ከዚህ በፊት የሰራነውን ለማየት ይሄኛው አዲስ ለመፍጠር ምን እንላለን ብለናል። እዚህ ጋር ስንመጡ ኒው የምትለውን ስትነኩት ከዚህ በፊት የሰራችሁ ሳይሆን አዲስ ወርክ ቡክ እንዲፈጥርላችሁ ነው። ኦፕን ስትሉት ደግሞ እንደዚህ አይነት ኦፕሽኖች ይመጡልናል ማለት ነው። ስለዚህ በቅርብ ጊዜ የሰራናቸው ፋይሎችን እነዚህ ኖርማሊ እንደየ ሶፍትዌሮቹ ባህሪ ይለያያሉ። 2013 በኋላ ያሉት እንደዚህ አይነት ባህሪ ያላቸው እና እኛ ግን ለመስራት ስንፈልግ ከነዚህ ሪሰንት አሁን ይሄኛው ባይ ዲፎልት ሪሰንት ነው። ሪሰንት ማለት በቅርበት የሰራ ናቸው እዚህ ላይ ያስቀምጠውልኛል ማለት ነው። ኦን ድራይቭ የሚባሉ ሌላዎች አሉ። ስለዚህ ምንድን ነው የምንለው ማለት ነው? እኛ ካስቀመጥንበት ለማግኘት ነው እና ብራውዝ ነው የምንለው።
ብራውዝ ባንበስ ቦታ ላይ የት ነው ያስቀመጥነው ፋይላችን? ያው ዴስክቶፕ ላይ ካደረጋችሁት ዴስክቶፕ የሚለው ውስጥ ሄዳችሁ ትፈልጋላችሁ። ማይ ዶክመንት ውስጥ ካደረጋችሁት ማይ ዶክመንት ውስጥ ሄዳችሁ ትፈልጋላችሁ። ሌላ ቦታ ላይ ፍላሽ ላይም ካደረጋችሁ ፍላሽ ባይ ዲፎልት ፍላሽ ስታስገቡ ድራይቭ እንደዚህ ሌላ ድራይቭ ነው የሚፈጥረው ወይ ዲስክ ምናምን ይላችኋል። እና ያን እቺን ለምሳሌ መክፈት ስፈልጌ ቢሆን እቺን እዚህ ላይ ክሊክ አድርጌ ከዛ በኋላ ምን እለዋለሁ? ኦፕን ማለት ነው። ኦኬ፣ ስለዚህ አሁን ለምሳሌ የሆነች ከፍቻለሁ፣ የሆነች ዶክመንት መክፈት ችያለሁ ማለት ነው። ስለዚህ በዚህ መንገድ ምን ማድረግ እንችላለን? አዲስ ዶክመንት የነበረውን ዶክመንትድ የሆነ ፋይል ከፍተን መጠቀም እንችላለን ወይ ደግሞ ኦፕን ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት ነው ኦልሬዲ ይሄኛው እኔ ቅድም ፕራክቲካል ያሳየኋችሁ ብራውዝ የምትለው ነው ኦፕሽን ነው የምትጠቀሙት። ካለበት ፋይላችሁ ካለበት ቦታ ፈልገን እናመጣዋለን ማለት ነው። ከዛ በኋላ ያለበት ቦታ ላይ ከጠቆምን በኋላ ኦፕን ነው የምንለው ማለት ነው። እንትን እንላለን ማለት ነው። ቱ ፒን ወርክ ቡክ፣ አንዳንዴ ፒን ማድረግ እንችላለን ማለት ነው ወርክ ቡካችንን። አሁን እኔ ፒን ወርክ ቡክስ ማለት ምንድን ነው? ይሄ ወርክ ቡካችን ላይ ፍለፊት ላይ እንዲመጣ ማድረግ ስንፈልግ ነው። ለምሳሌ ይችኛዋን ወርክ ቡክ ሁልጊዜ ፍለፊት ላይ እንድትመጣልኝ ማድረግ ይቻላል ማለት ነው። ማለት ሁሌ ብዙውን ጊዜ አብዛኛውን ጊዜ የምንጠቀማቸውን ወርክ ቡኮች ወይ ፋይሎቻችንን ፍለፊት ላይ እንዲመጡልን እዚህ ላይ ምን እንላለን? ፒን ሊስት እንላለን ማለት ነው። ሶሪ፣ ለምንድን ነው እኔ ኦልሬዲ ፋይሉ ዲሊትድ ስለሆነ ነው እንትን ያለኝ ማለት ነው። ዲሞል ለምሳሌ እቺን ፒን ማድረግ ትችላላችሁ። ፒን አድርጌያታለሁ ኦልሬዲ ምን ሆነች ማለት ነው፣ ወደ ፒን ሊስት ገብቶልኛል። ፒን ማለት ሁልጊዜ ፍለፊት ላይ የማገኘው ዶክመንት ናቸው። እነዚህ አሁን ሪሰንት ምንድን ናቸው መሰላቸው? ሪሰንት ብዙ ሪሰንት አሁን ብዙ እየሰራን በሄድን ቁጥር በሌላ ሪሰንት ነው የሚቀየሩት፣ በሌላ አዳዲስ ዶክመንቶች ነው የሚቀየሩት። እና ይሄኛው ግን ፒን ካደረግ ነው ሁሌ ፍለፊት ላይ የምናገኛቸው ነው። ወርክ ቡካዎችን በከፈትን ቁጥር ኦልዌይስ ፍለፊት ላይ ለምሳሌ ኤፒአይ ባገኝ ማግኘት ንፈልግ ሁሉ ጊዜ ዘ ቶፕ ፒን ላይ ነው የሚቀመጥልኝ። ስለዚህ ኦልዌይስ ወርክሺቴ በሚከፈትበት ሰዓት ፍለፊት ላይ የማገኘው ዶክመንት ይሄ ነው ማለት ነው፣ ፒን ነው። ሌላ ደግሞ በጣም ኢምፖርታንት የሆነች ከኤክሴል 2013 በኋላ ያለው ፊቸር ሪከቨሪ አንድ ሴቭድ ወርክሺት የምትለች በጣም አሪፍ ፖርሽን ነች እቺ። እና ይሄ ምንድን ነው ሴቭ ያላደረጋችሁና የጠፋባችሁ የመሰላችሁ ፋይል ካለ ሪከቨሪ ያደርግላችኋል። እንደዚህ በምትጫኑበት ሰዓት ፋይላችሁን ብቻ ሪከቨር። አሁን እኔ ለምሳሌ ሁለት ዶክመንቶች ሴፍ ሳላደርግ የተወኩባቸው ዶክመንቶች አሉ፣ ቅድም ሰርተን ያቆምናቸው ማለት ነው። ሪከቨር ብለው ነው ጄኔራል ትሬኒንግ የሚለው ለምሳሌ ይህንን በሞጁል ዋን ላይ ሴፍ ሳላደርግ የተወኩትን ማግኘት ችያለሁ ማለት ነው። እንደዛው አሁንም ደግሞ እንደዛ ሌሎችንም ሪከቨር ማድረግ ትችላላችሁ ማለት ነው። ፋይል ሰርታችሁ ሴፍ ሳታደርጉት የምትወጡ ሲሆን አንዳንዴ ሪከቨር ያስፈልጋቸዋል። እና እንደዛ አይነት ነገሮች ሲፈጠሩ ሪከቨር ለማድረግ እጅግ በጣም አሪፍ ፊውቸር ነች እቺ፣ አሪፍ የተጨመረች አፕ ነች እና መጠቀም ትችላላችሁ ማለት ነው ሪከቨሪ። ስለዚህ አሁን ኦልሬዲ ፒን እንዴት እንደሚደረግ አይተናል። ፒን ማለት ጥቅሙ ምንድን ነው ነግሬያችኋለሁ። በዋናነት ሁልጊዜ ደጋግማችሁ የምትጠሩትን የፋይል አይነት ፊት ለፊት ላይ ማስቀመጥ ማለት ነው። ሌላ ጊዜ እንዳትፈጉ ተራርጣችሁ ምናምን እንዳታገኙት ነው ማድረግ ነው ማለት ነው። ኮምፓታቢሊቲ ሞድ እንግዲህ ይሄ ኮምፓታቢሊቲ ሞድ የምንላቸው ኤክሴል እንግዲህ ከ2003 ጀምረው 2000 ሞዶችም አሉ፣ ኮምፓታቢሊቲ ሞዶች አሉ። ኮምፓታቢሊቲ ሞድ ማለት በምን አይነት መንገድ ነው ወይ በምን አይነት ሞድ ነው መክፈት የምንፈልገው የሚል አይነት ነገር ውስጡ አለው። ለምሳሌ ፕራክቲካልም እዚህ ጋር አሳያችሁና ዳታቤዝ ሊሆን ይችላል ፋይላችሁ። ኮምፓታቢሊቲ ሞዱ ዳታቤዝ ሊሆን ይችላል። ኮምፓታቢሊቲ ሞዱ ኢኔብሊንግ ማድረግ የሚፈልግ ቦታዎች ሊኖሩ ይችላሉ። ያው ሶሪ ያው ዲሴብሊንግ ማለት ያው ኢኔብሊንግ ሲደረግ ነው ዲሴብል ሲደረግ ነው ኢኔብል የሚደረግ እና እንደዛ እንዲሆን ፋይላችን ማድረግ ትችላላችሁ። ያ ምን ይባላል በሌላ ቋንቋ ኮምፓታቢሊቲ ሞድ ይባላሉ ማለት ነው። ስለዚህ ሌላ ደግሞ ኮንቨርት ማድረግ እንችላለን ወርክ ቡካችንን። ወርክ ቡካችንን እንዴት ነው ኮንቨርት ማድረግ የምንችለው? ኦኬ አሁን እዚህ ጋር ስትመጡ ኮንቨርት የሚል ኦፕሽኖች ይመጣላችኋል። ይሄኛውን ኦፕሽን የምታገኙት ልክ ፋይል ላይ ስትጫኑ ነው። ኦኬ
ኦኬ እችኛው ያው 2019 ላይ ሚስ ተደርጋ ይሁን አይ ዶንት ኖ እኔ ማግኘት አልቻልኩም። እኔም ኮንቨርት ማድረግ እንችላለን። ኤኒዌይስ 2013 ምናምን ተጠቀሙት። አንዳንድ አፖች ኖርማሊ ኦሚት ይደረጉ ይችላሉ፣ ግን ያው የኔ ላይ ማግኘት አልቻልኩም። ጀስት እናንተ አፕላይ ከመጣላችሁ ኮንቨርት አድርጋችሁ መጠቀም ትችላላችሁ። ያው ኮምፓታቢሊቲ ሞዱን ነው ኮንቨርት የሚደረገው፣ ሌላ ምንም እንትን የለውም። አይ ቲንክ ኢንፎ ላይ ይመስለኛል ኮንቨርት የሚደረገው። ያ ኮንቨርት የሚደረገው እዚህ ላይ ነው። ባዚ ኮንቨርት ማለት እዚህ ላይ ምንድን ነው? ሞዱ ነው። የኤክሴል ሞዳችንን መቀያየር እንችላለን ማለት ነው። ለምሳሌ ፕሮቴክትድ ሞድ ፕሮቴክትድ ወርክ ቡክ ከሆነ ልክ ወርክ ቡካችን ከመከፈታችሁ በፊት የፕሮቴክሽን ሲምፕተም ፕሮቴክሽን ምልክት ይኖረዋል ማለት ነው። ለምሳሌ ፕሮቴክትድ ብለው ከዚህ ውስጥ ምንድን ነው ፕሮቴክት ሲሆን በምን አይነት መንገድ ነው ፕሮቴክት የሚያደርገው ማለት ነው። ሪድ ኦንሊ እንዲያደርግ ነው። ሪድ ኦንሊ ማለት ሰዎች ኤዲት እንዳያደርጉ። ኢንክሪፕትድ ማለት ፓስወርድ ቢኖረው ነው። ይሄኛው ሺት ብቻ ፕሮቴክት ማድረግ ትፈልጋለህ። ስትራክቸሩን ሪስትሪክት አክሰስ ማለት አክሰስ ሰዎቹ የሚሰሩት የተለያዩ እንትኖችን ፕሪቪሌጆችን መከልከል ትፈልጋለህ። እና በዚህ መንገድ መከልከል እንችላለን፣ ወይ ደግሞ ኤክሴላችንን ኮምፓታቢሊቲዎችን መቀያየር እንችላለን ማለት ነው። ማኔጅ ማድረግ እንችላለን። ማኔጅ ስትናሩ ሪከቨሪ ያድርግልኝ ወይ ደግሞ አንሴቭድ የሆነውን ዲሌት ያድርግልኝ። ለምሳሌ ይችኛውን ኦፕሽን ብትመርጡት ቅድም ያልኳቸው ሪከቨሪ ኦፕሽን ዲሴብል ነው የሚሆንባቸው፣ አይሰራም። ለምን ማኔጅመንት ውስጥ ገብታችሁ ቀይራችሁ ታዲያ። ስለዚህ ኦልዌይስ ይሄ ዲፎልት ላይ መሆን አለበት። ሪከቨር ቢያደርግልን የተሻለ ነው፣ አሪፍ ነው። ይሄም መድረግ ትችላላችሁ። ሌላ ደግሞ ብራውዝ ኦፕሽን፣ ያው ቪው ኦፕሽኑንም መቀየር ይቻላል ማለት ነው። ቪው ኦፕሽናችንን እንዴት ቢያደርግልን ነው መቀየር እንችላለን ማለት ነው። ኢንታየር ወርክ ቡክ ነው ወይስ ሌላ አይተሞች ነው? እነዚህ ማኔጅመንታችን ወይ ደግሞ ኮምፓታቢሊቲያችንን መቀየር እንችላለን ማለት ነው። ስለዚህ ኮምፓታቢሊቲ የሚባል ኢሹ ከዚህ ጋር ነው የሚሄደው ማለት ነው። ኮምፓታቢሊቲ ኢሹ የሚባለው ከዚህ ጋር ነው። ስለዚህ እስካሁን እንግዲህ የተወሰነ ብዙ ነገር እንዳገኛችሁ ተስፋ አድርጋለሁ ጓደኞቼ። ስለዚህ አሁንም ያው እስካሁን ያሳየኋችሁን ነገር እቺን ዲሞንስትሬሽን ኮምፒውተራችሁ ላይ ስሯት። እስከዛ እኔም አሁንም ያው እንደተለመደው ዳዊት ጽጌ አዲሱ ነው የምጋብዛችሁ። በሱ ፈታ እያላችሁ እንትን በሉ። አንቺ ብቻ ነብሽ የኔ ነፍሴ በላይ መሰግናለሁ። እንግዲህ እነዚህ ሶስቱን ጥያቄ እንደሞከራችሁ ተስፋ አደርጋለሁ። አንደኛ ወርክ ቡክ፣ አዲስ ወርክ ቡክ እንዴት መፍጠር ይቻላል መፈጠራቸዋል። የነበረውን ደግሞ ኤግዚስትድ ያደረጋችሁ ወርክ ቡክ እንዴት መክፈት ይቻላል አይታችኋል። ፒን ማድረግ እንዴት ይቻላል አይታችኋል። ስለዚህ ይሄንን ካያችሁት አይ ሆፕ እንግዲህ እንደሰራችሁት ነው ተስፋ ማደርገው። ከሰራችሁ ያው ወደ ቀጣይ ኤክሴል ፓርት ነው የምናልፈው። እንግዲህ በጣም አሁንም ይሄኛው በጣም ኮምፎርት ከዚህ በኋላ ቅድም ነግሬያቸዋለሁ። ከቅድም ጀምሮ የምናያቸው ነገሮች እጅግ በጣም ኢዜንሻል ኦልዌይስ የምንሰራቸው ነገሮች ናቸው። እና አሁን ላይ የምናየው ምንድነው ሴቪንግ እንደ ሼሪንግ ወርክ ቡክ። ቅድም ምንድነው መፍጠር ብቻ ነው እንትን ያለው፣ ሴቭ ማድረግን አላወራንም። ኦኬ ስለዚህ አሁን ደግሞ እንዴት ፋይሎችን ሴቭ ማድረግ እንችላለን፣ እንዴትስ ደግሞ ሼር ማድረግ እንችላለን ወርክ ቡካችን የሚለውን ደግሞ ዲቴል እናያለን ማለት ነው። ሼር ሴቭ ማለት ምንድን ነው? መጀመሪያ ወደ ኮምፒውተራችን ወይ ደግሞ ወደ ሀርድ ዲስካችን ማስቀመጥ ማለት ነው። ፋይላችንን ወደ ኮምፒውተራችን ወይ ወደ ሀርድ ዲስካችን ኮምፒውተራችንን ማስቀመጥ፣ ወደ የሆነ ፓዝ ወይ ወደ የሆነ ስቶሬጅ ዲቫይስ ኮምፒውተራችን ፋይላችንን ማስቀመጥ ነው። ያ ስቶሬጅ ዲቫይስ ምን ሊሆን ይችላል? ክላውዲንግ ሊሆን ይችላል ራይት። ለምሳሌ ዋን ድራይቭ ወይ ደግሞ ክላውድ ሊሆን ይችላል። ክላውድ የምትጠቀሙ ካላችሁ ምናልባት ኢንተርኔት አክሰስ ያላችሁ እና ክላውድ ላይ መጠቀም የምትፈልጉት በዛ መልክ ላስቀምጡ ትችላላችሁ። አብዛኛው ግን ምንድን ነው ሎካል ነው፣ ሎካሊ ነው የምናስቀምጠው። ያው እዚህ ላይ እንደምታዩት ሎካል ኮምፒውተርስ ላይ ነው የምናስቀምጠው። ያው ካርድ ዲስካችን ላይ ነው ወይ ደግሞ ፍላሽ ላይም ደግሞ ኤኒ አዘር ቦታዎች ላይ እናስቀምጥ እንችላለን ማለት ነው። ያው 2013 ላይ አይ ቲንክ ክላውድ ላይ እናስቀምጥ። ከ2013 በኋላ ያለው ክላውድ ላይ ማስቀመጥ ትችላላችሁ። ክላውድ ኮምፒውቲንግ በኋላ ይህንን ለዚህ ላይም ቱቶሪያል ሰራለሁ እያስብ ያለው እንግዲህ አሁን እያነበብኩ ነው። እኔም አንዳንድ በፊትም ስጠቀምበት የነበራቸው ድራይቮች አሉ፣ እነሱ ላይ ኦልሬዲ ሼር አድርጋቸዋለሁ ማለት ነው። እና በዚህ መንገድ እንትን ማለት ትችላላችሁ ማለት ነው። ስለዚህ አንደኛ ላይ ሴቭ እና ሴቫስ የሚባሉ ሁለት ነገሮች አሉ ማለት ነው። ስለዚህ ቤዚክ
Save na save as mendelori natacho. Save mendbalo. When you create or edit workbook, you will use save command. Addisit fatruna. Okay. Leila demo mustara gut edit. We demo mitkayu to ikayera chut. Neger kande save mitlan command demo mitake mo tumaran. So lazi ihi buzung gizi mitake mo no. Most of time ihi nyano mitake mo maran. After that, you can just click save command. Imagine Marak, if I touch it, what is it? Save, save, no, to lose. You come to touch later when you're not late for the run at this nigger, and these are large, save, Marat, Shila, Lach, Marano, Leila demo save us, no. Critical. Ehi demo copy lam after no. Already save Bulan if I turn on file, copy Leila bot alam after symphonic, save us with Baran instruction, Kamal, Malatno. Imagine more originality style, like and then normal no. So let's say neo practical. So now only Gavan should normal it. To save, let me select in Largalen. Locate and select the save command on Quick Access Toolbar. Save with the balloon command in the command. Me like Quick Access Toolbar. Quick Access Toolbar, man, now keep in mind. First video, I like search value. First video, I like search value. First video, I like. There is like Quick Access Toolbar. Miss your Largalu, Kalachu. Zaida to met Chalachu Malatna, Selezi, Quick Access Toolbar me bolt and Nazinach. Okay, as Digamato, safe Ila. Okay, safe Setelo, Quick Access Toolbar Nazinachu, as used to the Mokalma Tachilachu, Admaric Chilalachu, Casis Alam Sally, new in Ziga, Maskamat Chilalo. Okay, Lila China Chucham Zila Maskamat Chilalo, Casis to Mandalan, safe Milalam Malatna. Save in the ladder, Maratno. Save us, save in us, Ulla two option of saves in the Lamajemera Gizikona, save us option now, Yemi Matal and Maratno, Lamajemera Giz Sihon, save us option, Mimatal and locate Naragal and both out. Yes, Gano Zigama Tolanal, file Kazabohana, file action, yet Gano, Maskamatum and Askamato, so option. So option imatalinal maratno